of the kingdom. We are family. We are one. سلام بيالاشوبت لنانتا يهون يا ايتيو فاميلي تيوب تكتاتيوش بمولو ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ ሰላምታዬ በእያላችሁበት ይድረስልኝ ዛሬም እንደተለመደው በሌላ መረጃ ወደ እናንተ ብቅ ብዬ ያለሁኝ ዛሬ ደግሞ ስለ ጠቃሚ ስለሆኑ ቅጠሎች ነው ጥቆማ የማደርጋችሁ እንግዲህ ያው በእኛ ሀገር ላይ የባህላዊ ህክምና በጣም በስፋት የሚታወቅ ነው እንግዲህ ከዛም ደግሞ ከባህላዊ ህክምናዎች ውስጥ ደግሞ እጅግ በጣም بنጠቀምባቸው በጣም ጥሩ ናቸው የሚላቸውን በእንደልብ የሚገኙትን የቀጠል አይነቶች ደግሞ ይዤ ቀርባለሁ ማለት ነው ዛሬ አምባሸክ ስለሚባል ስለ አንድ ቀጠል ነው ይዤላችሁ የመጣሁት በኦሮሚኛ አምባሻኳ ይሉታል በእንግሊዘኛው ደግሞ ሶርሶፕ ተብሎ ይጠራል እና ስለዚህ ቀጠል ነው የማወራችሁ በሚቀጥለው ግን ስለዚህ ተክል ደግሞ ፍራፍሬ ወይንም ፍሬ በደንብ እናወራለን በጣም ጠቃሚ ስለሆነ ነው ሁለቱን ነጣጥ የማየት የፈለኩት ዛሬ ግን ስለ ቀጠሉ ነው የምናወራው እጅግ በጣም በመድኃኒትነቱ ተፈላጊ የሆነ በብዙ ምርምርና ጥናት ውስጥም አሁንም የሚገኝ የቀጠል አይነት ነው እጅግ በጣም እንደነ ካንሰር ያሉ አይነት በሽታዎችን የመግደል አቅም ያለው የቀጠል አይነት ነው ስለዚህ ቀጠል አጠቃቀም እናወራለን በቤታችንም ውስጥ ደግሞ እንዴት አዘጋጅተን ለተለያዩ ችግሮች እንጠቀማለን የሚለውንም አብረን እንመለከታለን ማለት ነው እንግዲህ ይሄ ሶርሶፕ በጣም በአብዛኛው የሚነገርለትና የሚተረክለት በተለይም በሀገራችንም ደግሞ ለህክምና የሚውልበት ለአብዛኛው እንደ ካንሰር አይነት ላሉ በሽታዎች እጅግ በጣም ተመራጭ የሆነ የቀጠል አይነት ነው በመርምርና ጽናትም አሁን ባለው መረጃ መሰረት ለእንደነዚህ አይነት ችግሮች በጣም ተፈላጊ የሆነ የቀጠል አይነት ነው እንደውም በአንዳንድ መረጃዎች ላይ በመመለከትበት ጊዜ እጅግ በጣም ለካንሰር በሽታ ከጥቅሙ አንጻር 10,000 ጊዜ የኪሞቴራፒን ይበልጣል የሚል አንድም ጥናት አይቻለውና እጅግ በጣም ተፈላጊነቱ ምን ያህል እንደሆነ በዚህ ጉዳይ ላይ መመልከት ትችላላችሁ እንግዲህ ውስጡ በንጥረ ነገር የበለጸገ ከመሆኑ አንጻር ነው ይሄንኛውን ስም የተሰጠው በዚህም ብቻ ሳይሆን ቀጠሉ እንደነዚህ አይነት ከባድ የሆኑ ችግሮችን የማዳን አቅም ስላለው ነውና ከኪሞቴራፒ ይልቅ 10,000 ጊዜ የበለጠ ጠንካራ ነው የሚል እንትን ምርምር ያደረጉ ሰዎች እየተናገሩለት ያለ የቀጠል አይነት ነው እንግዲህ በጣም ለጡት ካንሰር ለኮለን ካንሰር ለፕሮስቴት ካንሰር ለመተንፈሻ አካላት ካንሰር እንደዚሁም ለደም ለጉበት ለማህፀን በር ለመሳሰሉት የካንሰር አይነቶች እጅግ በጣም ጠቃሚ የሆነ የቀጠል አይነት ነው ሌላው በጣም ተፈላጊ የሚያደርገው ይሄንን ቀጠል እብጠትን የመቀነስ ነው እብጠት እንግዲህ በተለያየ ቦታ ላይ የሚከሰት ነው ካንጀት ይነሳል አጠቃላይ ሰውነታችን ላይ በተለያየ መልኩ እብጠቶች ይፈጠራሉ እነዚህን እብጠቶች ከመከላከል አንጻርና ደግሞ ከማዳን አንጻር በጣም የተዋጣለት የቀጠል አይነት ነው ብዙ ጽናት እንደሚያመለክተው በውስጡ ከፍተኛ የሆነ ጸረ ኦክሲዳንት ከመኖሩ የተነሳ ለእንደነዚህ አይነት እብጠቶች ምላሽ ወይንም ደግሞ ፈጣን የሆነ ማዳን የሚያሳይ የቀጠል አይነት መሆኑ ተመስክሮለታል ማለት ነው በተለይም ደግሞ በፍሪ ራዲካሎች በሰውነታችን ውስጥ ያሉትን ከማጥራትና በእነሱ የመጣውን ጉዳቶች ከመከላከል አንጻር በጣም የሚፈለግ የቀጠል አይነት ነው ማለት ነው ሌላው ለስኳር በሽታ ነው ለስኳር በሽታ እጅግ በጣም ጠቃሚ ነው በተለይ በተፈጥሮ ህክምና የሚያደርጉ ሰዎች የሚጠቀሙበት የቀጠል አይነት ነው በርግጥ በጥናቱ በትክክለኛ ጥናት በሳይንሳዊ ጥናት ላይ እስካሁን ባይጦች ላይ ብቻ ነው የተመከረው በሰዎች ላይ አልተመከረም በባህላዊ ግን ወይንም ደግሞ በተፈጥሮ ህክምና በሚከተሉ ሰዎች ግን እጅግ በጣም ተመራጭና ተፈላጊ ነው ውጤቱም በጣም ፈጣን ከመሆኑ የተነሳ ነው ማለት ነው የሚፈለገው ነገር ግን በሳይንስ ገና እየተመረመረና እየታየ ያለበት ነው ሙከራውም የተደረገው ባይጦች ላይ ነው
بايت وش لايجن بيرفكت يهونا وتيتن عمت أطول سلزي من الباتم بتفترو كمان ناون يميا درجو سويج من يحال عند تراككو مجنزب إن شلال المالزنو بزيزة من دموالو تكنولوجي سيرقا قد رقمو بايت وشم لا يتموكرو مكرا يهن نحال أمركي وتيتن عند ساية من ملكات إن شلال الليلة ولا قبتنو لغوبات شجر نداي كستم يكلاكلال كتكستم دغمو يمادان اقم يادلونو بتليم يغوبات انزايموچ اي ال تي نا اي اس تي يميبالو يغوبات انزايموچ بالانساچون وين ميزاناچون اندي طبقو كمادرغ انصا بتام يتواطالت يقتل عينت نو يهم بيتش ادلم يتلايا يغوبات هممچن يمادان اقم يالو ي قتل عينت نو ليلو بتام يميتاوقبل لطرو انقلف نو زنا يمادرغ طنچاني مازنانات اقمالو سلازي طرو انقلف انديوست يمادرغ بتام تفلاغينت ينورال ب بتفطو يمياكمو سبوچ دغمو لك اند لك يبشتا مالت لبشتا يماستاغشا عينت نغر በጣም የሚጠቀሙበት ነው ቶሎ ብለው ሰዎች በሚታመሙበት ጊዜ እንደ ማስታገሻ ፈጥነው የሚሰጡት ይሄንን ቅጠል ነው ስለዚህ እጅግ በጣም ጥሩ ነው እንደገናም ደግሞ እንደነገርኳችሁ ለእንቅልፍ ችግር ላለበት ሰው ደግሞ እጅግ በጣም ጥሩ የሆነ ነው በኋላ ግን በጎንዮሽ ጉዳት ላይ የምንነጋገራቸው ነገሮች ይኖራሉ ሌላው ከቫይረስ የመከላከል አቅሙ ነው በተለይ የቫይረስ መብዛትን እጅጉን የሚገታ የቅጠል አይነት ነው ከአፋችን ጋር ተያይዞ የሚመጡ የባክቴሪያ ጉዳቶችን የማከምና ባክቴሪያዎችንም የማስወገድ አቅም ያለው የቅጠል አይነት ነው ሌላው በጣም ከፍተኛ የደረቅ ሳል አለብንና በጣም ከፍተኛ ጉንፋን ለምን ያሰዎችም እጅግ በጣም ቆንጆ የሆነ የቀጠል አይነት ነው በተለይም ማስነጠስን ከመቀነስ አንጻር ራስ ምታትንና የአፍንጫ መደፈንን በእነዚህ የመሳሰሉ አለርጂኮችን የማስቀረት አቅም ያለው የቀጠል አይነት ነው ሌላው ለሆድ ድርቀት ነው ለሆድ ድርቀት በውስጡ የፋይበር ክምችቱ በጣም ከፍተኛ ስለሆነ ጠቃሚም የፋይበር አይነት ስላለው ይሄ ፋይበር ደግሞ በተለይም ባንጀታችን ውስጥ ምግብ በቀላሉ ተሰላክቶ እንዲወጣ የማድረግ አቅም ያለው ነውና በዚህም ደግሞ በጣም ተፈላጊ ያደርጋል ሌላው ከፍተኛ የሆነ የቫይታሚን ሲ ምንጭ ከመሆኑ የተፈጠረ የመከላከል አቅምን ከመገንባት አንጻር በጣም የሚፈልግ የተፈጠረ ማከሚያ ነው በተለይም በፀሐይ ብርሃን ለሚጎዳ ቆዳ በጣም እጅግ በጣም የነዚህ ቫይታሚን ሲ መኖሩ በጣም ጠቃሚ የቅጠል አይነት ያደርጋል ሌላው ከቆዳ ጋር ተያይዞ የቆዳ ሽፍታዎች በሚኖሩበት ጊዜ የማከመም አቅም ያለው የቅጠል አይነት ነው እንግዲህ ይሄ ቅጠል እጅግ በጣም በንጥረ ነገር የበለጸገ ነው ቀደም እንደነገርኳችሁ ከካንሰር ጋር ተያይዞ ከኪሞቴራፒ ልክ 10000 ጊዜ ጠንካራ ነው የሚባለው ነገር ምን ያህል የቅጠሉን አስፈላጊነት ምን ያህል ተፈላጊ እንዳደረገው መገመት እንችላለን በሀገራችን ደግሞ እጅግ በጣም በስፋት የሚገኝ የቅጠል አይነት ነው እንግዲህ ይሄንን የቅጠል አይነት የማይጠቀሙት እነማናቸው የሚለው ነገር ደግሞ መመልከት በጣም ተገቢ ነው የሚሆነው ማለት ነው እንግዲህ በዋንኛነት ነፍሰ ጡሮች ይሄንን ቅጠል በፍጹም መጠቀም አይችሉም ምክንያቱም በጣም ኃይለኛ ነው አደገኛ ነው የሚሆነው ስለዚህ ነፍሰ ጡር ለሚያጠቡ እናቶች ይሄንን ቅጠል መጠቀም የለባቸውም ሌላው የደም ግፊት ያለበት ሰው እና የደም ግፊት መድኃኒት የሚወስድ ሰው በጣም ከሚገባው በላይ ደምን ያወርዳል ፕሬሸርን ይቀንሳልና ኖርማሊ ለፕሬሸር መቀነሻ መውሰድ ይቻላል መድኃኒት ግን የምትወስዱ ሰዎች ከህክምና ባለሙያዎቻችሁ ጋራ መማከር የግድ ይላችኋል ምክንያቱም በፍጥነት ነው ወዲያው እንደወሰዳችሁት ነው ደማችሁን የሚያወርደውና ከመድኃኒቱ ጋራ ኦቨር ስለሚሆን ይሄንን ከህክምና ባለሙያዎቻችሁ ጋራ እየተነጋገራችሁ መውሰድ ትችላላችሁ ግን መጀመሪያ ማማከራችሁን መርሳት የለባችሁ ምክንያቱም በሳይድ ኢፌክት ወይንም በጎንዮሽ ጉዳት የተገለጠው በጣም ፕሬሸርን ያወርዳል የሚል ነው
ስለዚህ ጥንቃቄ ስለሚያስፈልገው ከህክምና ባለሙያዎቻችሁ ጋራ ከመወሰዳችሁ በፊት መነጋገር በጣም ተገቢ ነው የሚሆነው ማለት ነው። ሌላው ይሄ ቅጠል በአግባቡ የማይወሰድ ከሆነ ከፍተኛ የሆነ የነርቭ መዛባትን ያመጣል። ይሄ በጣም በዋንኛነት የተገለጠው የጎንዮሽ ጉዳቱ ነው። የነርቭ መዛባትን የማምጣት ጉዳይ እና አንዳንዴ ከመጠን በላይ መውሰድ ወይንም ደግሞ በተከታታይ የመውሰድ ጉዳይ ሲኖር እንደነዚህ አይነት የነርቭ መዛባትን ያስከትላል፣ የነርቭ ሴሎችን መበስበስ ያስከትላልና እጅግ በጣም ጥንቃቄ ልናደርግ ይገባል ማለት ነው። እንግዲህ ቅጠሎቹ እጅግ በጣም አስፈላጊ ናቸው፣ ግን ደግሞ በጎንዮሽ ጉዳት ላይ የተከሰተው ነገር እጅግ መጠንቀቅና መመልከት እንዳለብን ከወዲሁ ማስገንዘብ ፈልጋለሁ። ቅጠሉ አልካላይን አይደለም፣ አሲዳማ pH ነው ያለው። ስለዚህ ከአሲዳማ pH የሚመደብ ነው፣ በአልካላይን የሚመደብ አይደለም። እንደዚህ አሲድ ችግር ላለው ደግሞ መጠንቀቅ ያለብን ይሄው ነው። ቅጠሎቹን እንግዲህ ለመጠቀም ስንት ምን ያህል ቅጠሎችን መጠቀም አለብን የሚለው ትክክለኛው በየትኛውም ቦታ ላይ ዶዙን ላታገኙ ትችላላችሁና ጥንቃቄ የሚያስፈልገው ከምንም በላይ ሄርባሎች ዶዛቸው ላይ ነው። ዶዙ በደንብ ከታወቀ፣ መጠኑ በደንብ ከታወቀ ሄርባሎች በሙሉ ፈዋሾች ናቸው፣ የጎንዮሽ ጉዳቱ አያገኛንም። በትክክል ግን መጠኑን የማናቀው ከሆነ የፈለገውን ያክል የፈውስ ብቃት ቢኖረው ካበዛ ነው መርዝ ይሆናል፣ ካሳነስ ነው መድኃኒት አይሆንም። ስለዚህ ትልቁን ፎከስ አድርገን መከተል ያለብን ሄርባሎችን ከመጠቀማችን በፊት መጠኑንና አጠቃቀሙን በደንብ ማወቅ ያስፈልጋል። ለማንኛውም ችግር ማለት ነው በሻይ መልክ ነው የምንጠቀመው። በሻይ መልክ ስንጠቀም ለየትኛውም ችግር ስንጠቀም አንድ ቅጠል ብቻ ነው የምንጠቀመው፣ አንዷን ቅጠል ብቻ ነው። አንዳንዴ ሶስት ቅጠልን መጠቀም አራት ቅጠልን መጠቀም የሚሉ ሰዎች አሉ። በፍጹም እንደዛ መሆን የለበትም። በቂ ነው አንዱ ቅጠል። በጣም ከመጠን በላይ ስለሚበቃ አንዷን ቅጠል ውሃና ፈላለን አብረን ለአምስት ደቂቃ ከሶስት እስከ አምስት ደቂቃ እንድትፈላ እናደርጋታለን። በአንድ ብርጭቆ ውሃ ሊሆን ይችላል፣ በአንድ ብርጭቆ ተኩል ውሃ አድርገን እናፈላታለን። ከዛ በኋላ በሻይ መልክ ያንን መጠጣት ነው፣ አጥልለን እንጠጣለን ማለት ነው። ሌላ የሚደረግ ነገር ምንም የለውም። ቀላል የሆነ አወሳሰድ ነው ያለው። ስለዚህ ይሄንን ስንወስድ ማብዛት፣ ቅጠሉን ማብዛት በፍጹም የለብንም። ምክንያቱም የጎንዮሽ ጉዳቱ ነርቭን ነው የሚጎዳው፣ ነርቭን ነው የሚጎዳው። ቀላል ጉዳት አይደለም ይሄ። በህክምናም ለማዳን በጣም አስቸጋሪ፣ ነርቭ ሲነካ ብዙ ጊዜ ማዳን አስቸጋሪ ነው የሚሆነው። ከዚህ ጋር ተያይዞ የሚጥል በሽታ ያለባቸው ሰዎች ይሄንን ሻይ መጠቀም የለባቸው። ህፃናቶች በምንም አይነት መልኩ ይሄንን ሻይ መጠቀም አይችሉም። እድሜያቸው ከ18 ዓመት በታች የሆኑ ሰዎች እንዲጠቀሙ አይመከርም። ስለዚህ እጅግ በጣም ጥንቃቄ ልናደርግ የሚፈለግበት ነገር ነው። ትልልቅ በሽታዎች ላሉብን እንደ ካንሰር አይነት ላለብን ሰዎች ደግሞ ይሄንን በቀን ቢያንስ 2 ሻይ መጠጣት ይቻላል። ኖርማል ግን ለተወሰኑ ለቀላል ለሆኑ ህመሞች የምንጠቀም ከሆነ ከአንድ ሻይ በስተቀር መውሰድ አይቻልም። ሻዩንም የምንወስደው በተከታታይ ሳይሆን በሳምንት 2 ብቻ ነው፣ በሳምንት 2 ብቻ ነው። ከዛ በላይ መወሰድ የለበትም ማለት ነው። እንግዲህ ይሄ ሲባል ምን ያህል ትንሽ የጎንዮሽ ጉዳቱ ከባድ እንደሚሆን ለመጠቆም ያክል ወይንም ደግሞ ለመገንዘብ ያክል በቂ ምክንያት ይሆናል። ስለዚህ በሳምንት 2 እንጠጣዋለን፣ አንድ ቅጠል ነው የምንጠቀመው የሚለውን ነገር እናሰምርበታለን። ይበልጥ ደግሞ ስለ ፍሬው ሳወራላችሁ፣ ፍሬው ደግሞ እጅግ በጣም ጠቃሚ ነው፣ በቀላሉ መጠቀም የምንችለው ነው። እዛ ጋር ብዙም የተገለጡ የጎንዮሽ ጉዳት የሉትም። ከፍሬው በስተቀር ከፍሬው ከዘሩ በስተቀረ የተገለጡ በጣም ከባድ የሆኑ የጎንዮሽ ጉዳት የሉትም። ግን ጥቅሙ በጣም በጣም ከሚገባው በላይ አስፈላጊ የሆነ ነገር ነው። የግድም ደግሞ መጠቀምም ስላለባችሁ እሱንም በሚቀጥለው ከዚህ ቪዲዮ ቀጥሎ እሱን እሰራላችኋለሁ ማለት ነው። ይሄ ግን በእንደነዚህ አይነት ችግር በተለይ በካንሰር ለምትሰቃዩ እጅግ በጣም ጠቃሚ የሻይ አይነት ነው። በዚህ መልኩ ተጠቀሙ፣ ውጤቱን ታዩታላችሁ። በተለይም ደግሞ የጉበት የኢንዛይም ባላንስ ችግር ላለባችሁ
እናንተ በዚህ መልኩ ብትጠቀሙ እጅግ በጣም ውጤታማ ትሆናላችሁ። እንግዲህ የኢትዮ ፋሚሊ ዩቲዩብ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሌላ መረጃ እስከምንገናኝ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ። We are family, we are one.